አክብሮታዊ ሰላምታችን በእያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የለታሙ ስለታ ዜናችን ነው ተጀምሯል። አበይት ነጥቦቹን አስቀድመን አስተዋውቃችሁ። አማራ ክልል የልዩ ኮማንዶ ሰልጣኞችን ዛሬ አስመርቋል። ኮማንዶቹ ሰልጥነው የተመረቁበት ጉዳይ አላማ ምንድነው? የክልሉ ርዕሰ መስተዳድር እንደዚሁም የልዩ ኃይል አዛዦች የተናገሩትን ጉዳይ ዜናችን ይመለከታል። በብዛት የተመረቁትን የልዩ ኃይል ኮማንዶዎች ጉዳይ ጠቅላይ ሚኒስትሩ ተቀበሉታል። ለምን? የዜናችን ጉዳይ ነው። ፕሬዝዳንት ሳልወርቅ ዘውዴ ዛሬም እንደወትሮ ጥብቅ መልእክት አስተላልፈዋል። ሌላኛ ጉዳያችን ነው። ጎንደር ዛሬ ልጆቿን በደማቁ ሸልማለች፣ አክብራለች። በህሉና ዘመቻ ልዩ አስተዋጽኦ ላደረጉ ጎንደሬዎች ዛሬ እውቅና ተሰጥቷል። በዜናችን እንመለከተዋለን። የፌደሬሽን ምክር ቤት አፈጉባኤ አገኙት ሻገር ጥብቅ የክልልነት ጥያቄ ወደ ጠረጴዛቸው መጥቷል። የፌደሬሽን ምክር ቤት ውሳኔ በጉጉት እየተጠበቀ ነው። ሱዳኖች የኤርትራ እጅ ላይ ወድቀዋል። በአስመራ የሚጠበቀው የሰላም ድርድር በዜናችን የሚዳሰስ ሌላኛ ጉዳያችን ነው። እንደተለመደው የሰማችሁን አብራችሁን ቆዩ። የዘወትር አክብሮታዊ ግብዣችን ነው። ወደ ቀዳሚ ጉዳያችን እናመራችሁ። የአማራ ክልል የልዩ ኃይል የመጀመሪያ ዙር የኮማንዶ ሰልጣኞችን አስመርቋል። በክልሉ ርዕሰ መስተዳድር ዶክተር ይልቃል ከፈለ፣ በክልሉ የብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ ግርማ ሽጥላ፣ እንደዚሁም በጦር ኃይሎች ምክትል ጠቅላታ ማጆር ሹም ጀነራል አቦት አደሰ፣ ሌሎችም ከፍተኛ አመራሮች በተገኙበት ነው የኮማንዶ ሰልጣኞቹ የተመረቁት። በምረቃ ስነ ስርዓቱ ላይ በመገኘት መልእክት ያስተላለፉት የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፈለ የአማራ ህዝብ ሰላም ፍላጊና ማንኛውንም ችግር በፍትሃዊ መልኩ መፍታት የሚፈልግ ህዝብ ነው ብለውታል። ርዕሰ መስተዳድሩ ፍላጎታቸውን በኃይል ለማስፈጸም የሚፈልጉ ኃይሎች በፖለቲካ ትግል ወደ መጡበት ከተመለሱ በኋላ የአማራና የአፋርን ህዝብ ወረዋል ያሉ ሲሆን፣ እነዚህ ስብስቦች አሸባሪ ናቸው፣ ሀገር አፍራሽ ናቸው፣ ፍላጎታቸው ኢትዮጵያ ለማፍረስ አላማ ያደረጉ በመሆናቸው መደራጀት፣ ህልውናችንን በትግላችን ለማስጠበቅ መሰልጠን፣ መደራጀትና መዘጋጀት ተገቢ ነው ሲሉ ተደምጠዋል። በምረቃችሁ ብዙ ውጣ ውረድ አይታችኋል። ወኔና ቁርጠኝነት ተላብሳችኋል። የአባቶቻችንን ታሪክን በቆራጥነት በመታገል ለድል መብቃት አስተምረውናል። የአባቶቻችንን የድል ታሪክ ለመድገም መዘጋጀት አለባችሁ ሲሉም ርዕሰ መስተዳድሩ መልእክት አስተላልፈዋል። በማከልም ድል የሚገኘው ለመስዋዕትነት ተዘጋጅቶ ትግል ማድረግ ሲቻል ነው ያሉ ሲሆን፣ ሰላም የማይፈልጉ ኃይሎችን በተደራጀ መንገድ እንመክታለን ሲሉ ነው የገለጹት። የክልሉ ፖሊስ ኮሚሽነር ተኮላ ፎክሮ በበኩላቸው በርካታ ፈተናዎችን አልፋችሁ ለምርቃት በመብቃታችሁ እንኳን ደስ አላችሁ ብለዋቸዋል። ሀገር አፍራሾች ሁልጊዜ ልብ ካልገዙ ሀገርን ከብተና ክልላችንን ከጠላት ለመጠበቅ ነው ያሰለጠን ነው ሲሉም ገልጸዋል። በተሰለፋችሁበት ግዳጅ ሁሉ ውጤታማ እንደምትሆንም አምናለሁ ሲሉ መልካም ምኞታቸውን ገልጸውላቸዋል። የክልሉ ሰላምና ደህንነት ቢሮ ኃላፊ አቶ ደሳሌ ጣሰው በበኩላቸው ሰላም የቅድሚያ ትኩረት አድርገን የምንሰራ ቢሆንም የሰላም መንገድ ዘግቶ ጦርነት የሚጎስም ማንኛውም ኃይል ሽንፈት ይከናነባል ሲሉ በስነስርዓቱ ላይ ተናግረዋል። ከዚህ ጋር በተያያዘ በህሉና ዘመቻ ልዩ አስተዋጽኦ ለበረከቱ አካላት ልዩ ዕውቅና ተሰጥቷል። በጎንደር ከተማ በህሉና ዘመቻው ልዩ አስተዋጽኦ ለበረከቱ አካላት ልዩ ሽልማት ተሰጥቷል። የፋኖ የሚሊሻና የፖሊስ አባላት እንደዚሁም የልዩ ልዩ አካላትም የዕውቅና ስነ ስርዓት ከተሰጣቸው መካከል ይገኙበታል። የመከላከያ ሰራዊት ከፍተኛ የጦር መኮንኖችና የክልል ከፍተኛ ባለስልጣናት፣ የጎንደር ከተማ አስተዳደር የስራ ኃላፊዎችና በዘመቻው አስተዋጽኦ ያደረጉ አካላት የተገኙበት የመስጋናና ዕውቅና መርሃ ግብር በጎንደር ከተማ አስተዳደር አዘጋጅነት የተካሄደ ስለመሆኑ ነው የአማራ ሚዲያ ኮርፖሬሽን የዘገበው። ዕውቅናና ሽልማት ከተሰጣቸው መካከል ብርጋዴር ጀነራል ደስታ ተመስገን፣ ኮሎኔል ዘለቀ አለባቸው፣ ጀነራል ሰዋገኝ አብሬ፣ የፋኖና የሚሊሻ አባላት የልዩ ሽልማት ተበርክቶላቸዋል። ከአማራ ክልል የኮማንዶ ስልጠና እንደዚሁም ሌሎች የፋኖ መጠነ ሰፊ ወታደራዊ ስልጠናዎች ጋር በተያያዘ ጠቅላይ ሚኒስትሩ ትላንት ተቃውሟቸውን አሰምተዋል። ትላንት አመሻሽ በተካሄደው የኢትዮጵያ ማክሮ ኢኮኖሚ ቡድን አባላት ስብሰባ ላይ ኢትዮጵያ ጦረኛና ጦርነት ወዳድ ትውልድ እያፈራች በመሆኑ አሳሳቢ ጊዜ ላይ ደርሰናል መባሉ አይዘነጋም። ጠቅላይ ሚኒስትር አብይ ጠፍተው ድንገት በተከሰቱበት በዚህ ውይይት መላ ማህበረሰቡን እድሜና ጾታ ሳይለዩ ወታደራዊ ስልጠና የሚያሰለጥኑ ክልሎች የነገ ተስፋቸው እጅግ ያስጨንቀናል ሲሉ መተቸታቸውም የሚታወስ ነው። የህሉና አደጋ አጋጥሞኛል ብለው የሚያምነው አማራ ክልል ደግሞ በመደበኛ ወታደራዊ ስልጠና እንደዚሁም በፋኖ አደረጃጀት በርከት ያለ የመሰረታዊ ውትድርና ስልጠና ሲሰጥ ይስተዋላል። ዛሬ የተመረቁት የክልሉ የልዩ ኃይል ኮማንዶ አባላትም የዚህ ወታደራዊ ስልጠና አንዱ አካል ናቸው። ወደፊት ስራ ወዳድ ሀብት የሚፈጥር ትውልድ ለማፍራት ዛሬ የምንሰራው ተግባር ወሳኝ የሚሉት ጠቅላይ ሚኒስትር አብይ በስም ያልጠቀሷቸው ክልሎች ግን እያካሄዱት የሚገኘው መጠነ ሰፊ የሚሊሻ ስልጠና ለነገው ትውልድ እጅግ አስፈሪ ምልክት በመሆኑ ከወዲሁ መስተካከል አለበት ሲሉ አስተያየት ሰጥተው ነበረ። ዛሬ በማይመች መልኩ ነን ተብሎ አዛውንት ሳይቀር መሳሪያ አስታጥቆ ማዘጋጀት እንደ ትውልድ ኪሳራ ያስከትላል ሲሉም ገልጸውት ነበረ።
10 ዞኖችና 6 ልዩ ወረዳዎች በክልል የመደራጀት ጥያቄን ለፌደሬሽን ምክር ቤት አቀርበዋል። በደቡብ ብሔረሰቦችና ህዝቦች ክልል የሚገኙ 10 ዞኖችና 6 ልዩ ወረዳዎች በክልል የመደራጀት ጥያቄን ለፌደሬሽን ምክር ቤት አቀርበዋል። ጥያቄውን የምክር ቤቱ አፈጉባኤ አገኘሁ ተሻገር የተቀበሉ ሲሆን መስሪያ ቤታቸው ውሳኔውን ባጭር ጊዜ ውስጥ ያሳውቃልም ሲሉ ነው የገለጹት። የ10 ዞኖችና የ6 ልዩ ወረዳ ምክር ቤቶች በክልል መደራጀታችን የህብረተሰቡን የልማት የመልካም አስተዳደር ጥያቄዎች መፍታት አብሮነትን ማጠናከር ታሰብ ያደረግነው ማለታቸውን የፌደሬሽን ምክር ቤት ይፋ ያደረገው መረጃ ያሳያል። በክልልነት ንድራጅ ብሎ ጥያቄያችን ያቀረቡት 10 ዞኖችና 6 ልዩ ወረዳዎች ናቸው። ውላይታ፣ ጋሞ፣ ጎፋ፣ ኮንሶ፣ ደቡብ ኦሞ፣ ጌዲዮ ዞኖች እንደዚሁም ድራሼ፣ ባስኬቶ፣ ኤሌ፣ አማሮና ቡርጁ ልዩ ወረዳዎች በአንድ ላይ በክልል የመደራጀት ጥያቄ ያቀረቡ ሲሆን በሌላ በኩል ደግሞ ስልጤ፣ ከምባታ ጥምባሮ፣ ሀዲያ፣ አላባ፣ የም ልዩ ወረዳ በአንድ ላይ በክልል ለመደራጀት በየምክር ቤቶቻቸው በሙሉ ድምጽ ማጽደቃቸው የሚታወስ ነው። ፕሬዚደንት ሳህለወርቅ ዘውዴ ዛሬም እንደውትሮ ጥብቅ መልእክት አስተላልፈዋል። ግጭትና ጭካኔ ለመከላከል የሃይማኖት ተቋማት ዜጎች ሰብአዊነት እንዲላበሱ አጥብቀው መስራት ይጠበቅባቸዋል ሲሉ መልእክት አስተላልፈዋል። ፕሬዚደንቷ ይህን ያሉት የኢትዮጵያ ሃይማኖት ተቋማት ጉባኤ 14ኛ መደበኛ ጠቅላላ ጉባኤውን በአዲስ አበባ ባካሄደበት ስነ ስርዓት ላይ ነው። የሃይማኖት ተቋማት ለሀገር ሰላም ያበረከቱት አስተዋጽኦ ጉልህ ነው የሚሉት ሳህለወርቅ የሃይማኖት አባቶችም ተሰሚነታቸውን በመጠቀም በኢትዮጵያ ከቅርብ ጊዜ ወዲህ እየተስተዋሉ ያሉ ግጭቶችን ለመከላከል እንዲሰሩም ጥሪ አቅርበዋል። ሌብነትን፣ ሙስናን፣ የመልካም አስተዳደር ችግሮችን መከላከልም የሃይማኖት ተቋማት አስተምሯቸውን በማጠናከር እንዲሰሩም ነው የጠየቁት። በዛሬው ኢትዮጵያ ከሰላም በላይ የምንፈልገው ውድ ነገር ያለም ያሉት ፕሬዝዳንት ሳህለወርቅ ዘውዴ ሁሉም የድርሻውን መወጣት አለበትም ባይ ናቸው። የጉባኤው አስፈጻሚ ቦርድ ሰብሳቢ ብፁዕ አቡነ ጎርጎሬስ በበኩላቸው የሀገር ሰላም በመኝቱና በፍላጎት አይገኝም በማለት የሃይማኖት አባቶች ከፈጣሪ የተሰጣቸውን የሰላም አባትነት በመጠቀም ለሀገርና ህዝብ ሰላም ተከታታይ ስራ መስራት ይጠበቅብናል ባይ ናቸው። በኢትዮጵያ ለሚካሄደው ሀገራዊ ምክክር በቀጥታ የሚሆን በተዘዋዋሪ አስተዋጽኦ ለማድረግም ጉባኤው ዝግጁ መሆኑን ነው ያረጋገጡት። ሱዳኖች የኤርትራ እጅ ላይ ወድቀዋል ተብሏል። ኤርትራ በቀጣዩ ሳምንት የምስራቅ ሱዳን ተቃዋሚ ጎሳ መሪዎችን አስመራ ውስጥ ለመጀመሪያ ጊዜ ለድርድር መጋበዟን ሱዳን ትሪቢዩን ዘግቧል። የአስመራው ንግግር ዓላማ በምስራቅ ሱዳን በተደጋጋሚ የሚከሰቱ የጎሳ ግጭቶችን ለማርገብ ዓላማ እንደሰነቀም ዘገባው አመልክቷል። ፕሬዚደንት ኢሳያስ አፈወርቂ የምስራቅ ሱዳንን የጸጥታ ችግር ለመፍታት ከሱዳኑ ወታደራዊ መሪ ጀነራል አልቡርሃን ጋር በውጭ ጉዳይ ሚኒስትራቸው ኦስማን ሳሌ አማካኝነት ሲነጋገሩ እንደቆዩ የሱዳን ትሪቢዩን ዘገባ ያሳያል። የምስራቅ ሱዳን ተቃዋሚ ኃይሎች ከሁለት ዓመት በፊት ከሱዳን ሽግግር መንግስት ጋር ጁባ ውስጥ የሰላም ስምምነት መፈራረማቸው የሚታወስ ነው። የዕለቱ ዜናችን ያደመጣችሁትን ይመስላል። የተወደዳችሁ የሸገር ታይምስ ቤተሰቦች ስለሰማችሁን አመሰግናለን። በያላችሁበት ሰና ጊዜ ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።